ሰላም ጤና ይስጥልኝ ተመልካቾቻችን እንደምን ሰምታችኋል? ሰላም ሙልጌታ ካሳ ነኝ። ሳምንታዩ TikTok ሰሞን በEBS ተጀምሯል። ለዛሬ ማቀርብላችሁ ባለፈው ሳምንት እንደተቀስኩላችሁ በዓለማችን ላይ እጅግ ረጅም በሚባል ሪከርድ የያዘውን ህንጻ ይሆናል። በርጅ ከሊፋ በዱባይ ውስጥ ያለውን ከሱ ጋርና በተያዘ ከህንጻ አሰራር ታሪክ በተለይ ግን ሙሉ ትኩረቴን ሰጥቼ የምሰራው የዚህን ፎቅ አሰራር ይሆናል። መልካም ቆይታ። ሞደርን የሆነ የህንጻ ግንባታ ከተጀመረ 100 አመታቶችን ከዛም በላይ ተቆጥሯል። ነገር ግን ከ1900 እንኳን ብንነሳ የረጅም ፎቆች ታሪክ የተወለደበትን ሂደት ብናይ የመጀመሪያውን የምናገኘው በአሜሪካን ሀገር በሚገኘው በፊላደልፊያ በሚባለው ከተማ ውስጥ ነው። በ1901 ተገንብቶ ያለቀው ይህ ህንጻ 167 ሜትር ያህል ርዝመት ነበረው። ከዛ ጥቂት አመት አልፈን ከ1908 እስከ 1971 ዓ.ም ለረጅም አመታት በዓለማችን ላይ ረጅም ህንጻን ደጋግሞ በመገንባት ሪከርድ የያዘችው መገመት እንደምትችሉት ኒውዮርክ ነች። በእነዚህ አመታት ውስጥ ከ1908 እስከ 1971 ዓ.ም 7 ያህል ብዙ ሌሎች ህንጻዎች ተገንብተዋል። ነገር ግን ርዝመታቸው በዓለም ላይ ሪከርድ አንዳቸውን እያሸነፉ 7 ያህል ህንጻዎች በእነዚህ አመታት ውስጥ ተገንብተዋል። ስለዚህ እርስ በርሳቸው የተሸናነፉ እስከ 1971 ዘልቋል ማለት ነው። በ1971 ተሰርቶ የነበረው unfortunately በ9/11 ጊዜ በቴሮሪስት አታክ የፈረሰው ትዊን ታወር የሚባለው የወርልድ ትሬድ ሴንተር ነው። እሱ በ1971 ዓ.ም ነበር የተገነባው። እንግዲህ በዚህ ሁኔታ ነው የተገነባውና የዚህ የመጨረሻው በወቅቱ እስከ 1971 ሬከርድ ይዞ የነበረው የዚህ የዓለም የንግድ ማዕከል የሚሰኘው ትዊን ታወር 417 ሜትር ያህል ርዝመት ነበረው ማለት ነው። እስከዛ ጊዜ ድረስ ባለ ሬከርድ ሆኖ ቆይቷል። ነገር ግን እንዳልኳችሁ በ9/11 የቴሮሪስት አታክ ፈርሷል። በቅርብ እንዲሁም ጊዜ ያዛው ቦታ ላይ ከበፊት ከነበረው ፎቅ ረዥም ደግሞ ፎቅ ተሰርቷል። ነገር ግን ያ ፎቅ በዓለማችን ላይ ረዥሙ አይደለም። ከዚያ ለመጀመሪያ ጊዜ በ1972 ከኒውዮርክ የዚህ ሬኮርድ ብሬኪንግ ወጥቶ ወደ ሺካጎ ነበር ያቀናው። በ1972 442 ሜትር ርዝመት ያለው ሲርስ ታወር የሚሰኝ ፎቅ ሲሰራ ሺካጎ በዓለማችን ላይ ረዥሙን ፎቅ የምታስተናግድ ከተማ ሆነች። ይሄው ለ64 ዓመት ተይዞ በኒውዮርክ ተይዞ የነበረውን ሬኮርድ እንድትሰብር አድርጓታል ማለት ነው። በ1998 ዓ.ም ደግሞ ለመጀመሪያ ጊዜ ከአሜሪካ ወጣ ይሄ ሬከርድ። አሜሪካ በሌላ ሀገር ረዥም ፎቅ ባለቤትነት የሚለውን ሬከርድ ተወሰደባት ማለት ነው። ይሄው የሆነው በ452 ሜትር ርዝመት ያለው ረዥም ፎቅ ሚረር ፔትሮናስ የተሰኘ ታወር በኳላላምፑር ማሌዥያ ውስጥ ከተገነባ በኋላ ነው። ማሌዥያ ከአንድ ዓመት ማለፍ አልቻለችም። በ1999 ዓ.ም ደግሞ ታይዋን ሬኮርድን ወስዳለች። ታይፔ 11 የሚሰኘው ታወር ሲሰራ በዓለማችን ላይ ረዥሙ ፎቅ ተብሎ ተመዘገበለት። 508 ሜትር ርዝመት ነበረው። የታይፔ ህንፃ ለረዥም ዓመታት ሬኮርድ ባለቤትነቱን ይዞ እስከ 2010 መዝለቅ ችሎ ነበረ። ነገር ግን ቡርጅ ካሊፋ በዱባይ ውስጥ ተሰርቶ ሲያልቅና በ2010 ዓ ም ጃንዋሪ 4 ለህዝብ ይፋ ሲደረግ በዓለማችን ላይ ታይቶ በማይታወቅ ሁኔታ ረዥሙ ህንፃ መሆን ችሏል። ይህን ደግሞ ነገር ለየት ያደረገው በፊት የነበሩት የሜትር ልዩነቶች በጣም የተወሰኑ ሜትር ልዩነቶች ነበሩ። የዚህኛው ሲመጣ ግን ታይፔን በጣም ታይፔ 508 ሜትር ነበር ብያችኋለሁ፣ ታይፔ 101። ነገር ግን የበርጅ ካሊፋ 828 ሜትር በሆን ቀደም ሲል የነበረውን ረዥሙን ፎቅ which is ታይፔ 101ን በ320 ሜትር ርዝመት ነበር በአንድ ጊዜ ጥሶት ማለፍ የቻለው። ስለዚህ ከፍተኛ የሆነ ጃምፕ በማምጣት አስገራሚ የሆነ ህንፃ ሆኖ እስካሁን ድረስ ቆይቷል ይታያል ማለት ነው። ነገር ግን በ2021 በዚህ በያዝነው ዓመተ ምህረት ይህንን ፎቅ ደግሞ የሚጥስ ሌላ ደግሞ ፎቅ በዚሁ በአረብ ሀገር በሳውዲ አረቢያ ከጎን በጎረቤት ሀገር ይነጠቃል ተብሎ ይጠበቅ ነበረ። ጄዳ ታወር የሚሰኘው ህንፃ በሳውዲ አረቢያ ውስጥ መገንባት ከጀመረ ቆይቷል። በሚደንቅ ሁኔታ ይሄ ደግሞ ለማሰብ ራሱ ኢንጂነሮች ናቸው ሞር ይህን እንደው አፕሪሼት የምታደርጉት ብዬ አስባለሁ። የኮንስትራክሽን ማለት የተሰማራችሁ ለአይምሮ ማሰብ በሚከብድ መንገድ 1008 ወይ ደግሞ ከአንድ ኪሎ ሜትር በላይ ርዝመት ያለው ፎቅ በመገንባት ላይ ነው የሚገኘው። ነገር ግን ከተወሰነ ዓመታት በፊት በተለያየ የኮንስትራክሽን ኢሹ የማኔጅመንት ኢሹና የተለያዩ የተወሳሰቡ ሁኔታዎች ኮንስትራክሽኑ ቆመዋል። ባይቆምና በሄደበት መገንባት በጀመረበት ሂደት ቢቀጥል ኖሮ በዚህ ዓመት አልቆ ደግሞ በሰው ልጆች ስልጣኔ የኮንስትራክሽን ስልጣኔ ውስጥ ደግሞ ሌላ አዲስ ታሪክ መመዝገብ ይችል ነበር። ቆመዋል። እንግዲህ ወደፊት ይሰራል ተብሎ ይቀጥላል ተብሎ ይታሰባል። ስለዚህ ዛሬ ላይ ሆነን የበርጅ ካሊፋ 828 ሜትር ያለው የዱባዩ ህንፃ አንደኛ ሆኖ ይቀጥላል ማለት ነው። ይህን ነገር ለማነጻጸር አሁን ከምናውቀው በከተማችን ውስጥ በጣም የምንወደው ፎቅ የተሰራ ነው በአዲስ አበባ ውስጥ ያልቋል። የኢትዮጵያ ኮሜርሻል ባንክ ሄድኳርተር ያው እያለቀ ነው። ሁልጊዜ አሁን ከተማችን ውስጥ ከየትኛውን ቦታ የምናየው በጣም የምንወደው ህንፃ ነው። ግን ለንጽጽር ያህል ሁሉ እሱን በየቀኑ ስለምታዩት እንደ ለማነጻጸር ያህል እንዲሆንላችሁ የዚህ የኮሜርሻል
ባንክ ቢልዲንግ 198 ሜትር ርዝመት ነው ያለው 46 ፍሎር ነው ያለው እና 198 ሜትር ነው እንግዲህ አሰው አወዳዱት 198 ሜትር 828 ሜትር ባይምራችሁ ውስጥ ያናስቡት ያ ማለት ምን እንደሆነ ታውቃላችሁ አሁን በጣም ረጅም ሆኖ የምናየው ነው በርግጥም እጅግ በጣም ረጅም ነው በአፍሪካ ውስጥ እናልባት ከረጅም ህንጻዎች ከተወሰኑት ውስጥ ተራ ውስጥ የሚሰለፍ ግሩም በሆነ ሁኔታ የተሰራ ፎቅ ነው እኔም በጣም ነው የምወደው ግን ለማነጻጸር ያህል ከበርጅ ከሊፋ ጋር እሱን ብታወዳድሩት በርጅ ከሊፋ በከተማችን ላይ እጅግ ተሰቅሎ ያለውን ያን የሚያክል አስገራሚ ፎቅ በአራት እጥፍ ይበልጠዋል አስቡት በዛ ጋር ስታልፉ just imagine አድርጉት ያንን ፎቅ ከፍ ብላችሁ እዩትና በርጅ ከሊፋ በዛ ላይ ሌላ ሶስት ስለዚህ አራት የኮሜርሻል ባንክን ፎቅ ያህል ርዝመት ያለው ህንጻ ነው ማለት ነው የዱባዩ በርጅ ከሊፋ ያን ስታስቡ በጣም እንዲገርማችሁ የሚያደርገው ማለት ነው think about that for a second በጣም amazing የሆነ structure ነው ያን ደግሞ የሚያክል structure የበለጠ አስገራሚ የሚያደርገው እንዴት ነው በአሸዋ ላይ ይሄን የሚያክል ህንጻ የሚገነባው እንዴት ነው የማይገነደሰው እንዴት ነው የማይወድቀው በዚህ ላይ ደግሞ ከተማ አገሪቱ ከፍተኛ የሆነ ዊንድ አላት ሳንድ ስቶርም አላት እስከ 100 ኪሎ ሜትር ፐር አወር የሚሄድ ንፋስ የሚያጋጥመውም ከተማ ነውና እንዴት ነው እንግዲህ አስቡት የኮሜርሻል ባንክ አዲሱን ህንጻ አራት ጥፍ የሚያክል ስትራክቸር አየር ላይ ቆሞ ምንም ሳይሆን ሊያውም በአሸዋ ላይ ተገንብቶ እንዴት ነው የሚሆነው የሚለውን ስታስቡት ኮንስትራክሽን ኢንጂነሪንግን አስደናቂ ያደርገዋል ይሄው ህንጻ ብዙ ሪኮርዶችም አሉት በአለማችን ላይ እንዳልኳችሁ ታለስ ቢልዲንግ ኢን ዘ ወርልድ ነው ሃይስት ነምበር ኦፍ ስቶሪስ በጣም ብዙ ፍሎሮች ያሉትን በመሃል ተመዝግቦለታል 160 ፎቆች 160 ፍሎሮች አሉት ሌላም ሬከርድ አለው ሃይስት አውትዶር ኦብዘርቬሽን ዴስክ ይሄ ወጣቹ ታወር የምታዩበት ብዙ ጊዜ አሁን እዚ አሜሪካ ነገር የተላዩ ቦታዎች ላይ አሉ በውስጥ ሄዳችሁ ከተማውን ለማየት የምትጠቀሙበት ስለዚህ እንደዚህ አይነት የመመልከቻ ማማም ረጅም የሚባለው በዚሁ ላይ ነው የተሰራው የጫፉ ላይ ሰዎች ወጥተው ከተማ የሚያዩበት ቱሪስቶች እዛ ላይ ወጥተው እንዲያዩ የሚደረግበት አለ ሃይስት የሚባለው ፖይንት እሱ ነው እንዲሁም ደግሞ ኤሌቬተር ሊፍት ረጅም ወደ ላይ ከፍታን በመጓዝ ረጅሙን ጉዞ የሚጓዝ ኤሌቬተርም በዚህ ፎቅ ውስጥ አለ በሚል የኤሌቬተርም የዓለም ሬከርድን ይይዟል ማለት ነው እንዲሁም ደግሞ ታለስት የሰርቪስ ኤሌቬተርም በዓለማችን ላይ የሚባለው ታለስት ይባል ሰርቪስ ኤሌቬተር ካንዱ ተነስቶ ከላይ መሄድ ያለበት ሁኔታ ካለ ረጅም የሚባለው ታለስት የሚባለው ይይዟል ወይ ነው ሳይዙም ራሱ በጣም ብዙ ነገር ውስጥ እንዲያካትት ማለት ነው ወይ ደግሞ መሸከም እንዲችል ስለዚህ ከዚህ አንጻር ስታስቡት vertical city ወይ ደግሞ ወደ ላይ ያሸቀበ ከተማ ብላችሁ ልታስቡ ትችላላችሁ ውስጡ ካለው መጠን ከቤቶቹ ብዛት ከክፍሎቹ ብዛት ውስጡ ካለው ፋሲሊቲ ብዛት አንጻር ወደ ላይ ሽቅብ የተገነባ ከተማ ልትሉ ትችላላችሁ ፎቅም ከማለት ይልቅ ዱባይ ከጥቂት አመታት በፊት የምትታወቀው የዩኤኢ ከተማ ነች ስሞል የትሬዲንግ ፖርት በቃ የወደብ ከተማ ተብላ ነበር የምትታወቀው during the last few decades ወይ ደግሞ ባለፉት ጥቂት አመታቶች ውስጥ ኦይል ከጀነሬት ካደረገ በኋላ ኢኮኖሚዋ አድጎ እጅግ በጣም ሀብታም ከአገሮች ከሆኑት አንዱ ውስጥ ሆና ነገር ግን የሊደሮቿን ቪዥን ሬድነት ቦልድ የሆነ ቪዥን ከተማይቱ በአጭር አመታቶች ውስጥ ከሊትራሊ ከበረሃነት እጅግ በጣም ውብ ከሆኑ ከተማዎች አንዷ ቁንጮዋ ወደምትሆንበት ሂደት ውስጥ የገባችበት ሂደት ነው ያለው ከ1950 እንኳን ትንሽ አመት ወደ 70 አመት እንኳን ሄደት ብለን ከ1950 እስከ 2020 ወይም 21 ድረስ ብናየው ሊትራሊ ከተማይቱን ታይም ላፕስ አድርገን ብናያት ከተማይቱ ምንም ነገር ከሌለበት በረሃ የፎቅ ጫካ ወደ መሆን የተቀየረችበት ሁኔታ ነው ያለውና ይሄ በጣም አስደናቂ የሆነ ትራንስፎርሜሽን የታየበት ነገር አለ። በ2003 ዓመተ ምህረት ደግሞ በጣም ከፍተኛ ኮንስትራክሽኑ ያየለበት ሁኔታም ነበር። 200 ያህል ስካይስክሬፐሮች ከፍተኛ ርዝመት ያላቸው ፎቆች በ2000 ዓመተ ምህረት አሎን ወይ ተሰርተው አልቋል ወይ በግንባታቸው ተጀምሯል። ስለዚህ በዛ አመት ውስጥ ደግሞ ከፍተኛ የሆነ እድገት ውስጥ ተሂዶ ከዛ ደግሞ ከ2003 ካውንስ ካለንበት አመተ ምህረት በ1718 ዓመት ሂደት ውስጥ ደግሞ ሌላ ከፍተኛ የሆነ እድገት ከፍተኛ የሆነ የህንጻ ግንባታና አገሪቱን ከተማይቱን የዋስዋብ ሂደት እየተካሄደ ነው የሚገኘው። ይሄ ሁሉ አልበቃ ብሎ የዱባይ ሊደር ደግሞ ምን አለ በቃ በአለም ላይ ረጅም የሚባለውን በሰው ልጆች ታሪክ ረጅም የሚባለው ፎቅ በእኔ ከተማ ላይ እንዲሰራ እፈልጋለሁ የሚል ትእዛዝ ሰጠ። የሚያስፈልገው ገንዘብ ይሰጣል ነገር ግን በዚህ ደረጃ ከተማዬ የዓለም ሬከርድ እንድትይዝ እፈልጋለሁ በሚል ይሄ ነገር ተደረገ። ግንባታው ተጀመረ። ትክክለኛ የሆነ የፎቁ ህንጻ የህንጻው ቁመት ሚስጥር ነበር። በነገራችን ላይ ተከፍቶ ለህዝብ እስከሚከፈትና ይፋ እስከሚደረግ ድረስ ረጅም ፎቅ የተሰራ ነበር እንጂ የሚባለው በትክክል የሜትሩ መጠን አልተነገረም ነበር። ያ ዋናው ምክንያት ያንን አይተው ቀድመው ሌሎች ባለጸጋ ሀገራት ገንብተው ሪኮርድ እንዳይወስዱባት ከዱባይ ስለተፈለገ ሚስጥር ነበር። ትክክለኛ መጠኑ ግን ረጅም ፎቅ የተሰራ እንደሆነ ይታሰብ ነበር ማለት ነው። ብዙ ጊዜ ኢንጂነሮች እዚህ ጋር ሞር አፕሪሺየት አደረጉታላችሁ
without bedrock ብዙ ጊዜ ፋውንዴሽን ሲሰራ ፋውንዴሽኑ እስከ የምድር ጠንካራ የሚባለው የምድሩን ክፍል እስኪገኝ የbedrock እስኪገኝ ድረስ ተቆፍሮ ነው ዛጋ መሰረቱ ዛ ላይ ተቸንክሮ በዛ ላይ የሚፈልገው አይነት ህንጻ የሚሰራ። ዱባይ ደግሞ ከተማዋ soil structure-ዋ በተፈጥሯ አሸዋ ከዛ ደግሞ soft የሆነ የsurface structure ነው ያላትና በዛ አይነት የgeological ይዘት ያለው መሬት ውስጥ እንዴት ነው በአለማችን ላይ ረጅሙ ፎቅ ሊሰራ የሚችለው? ምን አይነት የኢንጂነሪንግ እብደት ነው ብላችሁ ነው የምታስቡት? ነገር ግን ይሄንን ስራ የተጀመረው ሪሊ አሸዋውን በቀላሉ በመቆፈር ነው። የሺካጎ ውስጥ የሚገኝ አሜሪካን የአርክቴክቸር ፈርም ነበረ የስራውን እንዲመራ የተቀጠረው። እና ትልቁ ቻሌንጅ ቀደም እንዳልኳችሁ እንደገለጽኩላችሁ እንዴት ነው ይሄንን ግዙፍ ፎቅ የሚይዝ ፋውንዴሽን በአሸዋ ላይ መሰረት ማድረግ የምንችለው የሚል ነበረ። ስለዚህ በጣም የሚደንቅ አይነት የኮንስትራክሽን ኢንጂነሪንግ ቴክኒክ ነው የተጠቀሙት። ምንድነው ያደረጉት? በቃ ወደ መሬት የሚችሉትን ያህል በመቆፈር ነው የሚችሉትን ያህል ብቻ አይደለም 50 ሜትር ያህል ብቻ ነው ወደ ታች የቆፈሩት። ምንድነው ያደረጉት? ፓይል የኮንክሪት ፓይል በጣም ቲክ የሆነ በጣም ወፍራም የሆነ የኮንክሪት ፓይል ነው በብዛት በመሬት ውስጥ የደረደሩት ማለት ነው። በፎቁ ቅርጽ ልክ ማለት ነው። እነዚህ ፓይሎች ፍሪክሽን ፓይል ይሰኛሉ። ድሪል ዳውን ተደርገው ከሳንዱ አልፈው የመሬት የሶፍት ሰርፌስ ድረስ ብቻ እንዲቸነከሩ ተደረገ። እጅግ በጣም ብዙ ናቸው እነዚህ ወፋፍራም የሆኑ 1.5 ሜትር ዳያሜትር ያላቸው ሶሊድ የሆኑ 50 ሜትር ያህል 45 እስከ 50 ሜትር ርዝመት ያላቸው የኮንክሪት ፓይሎች 200 ያህል ናቸው መሬት ውስጥ የተቸነከሩት። 200 ያህል እነዚህን 50 ሜትር ርዝመት ያላቸው 1.5 ሜትር ስፋት ያላቸው ከፍተኛ ጥንካሬ ያላቸው ኮንክሪቶች በመሬት ውስጥ ተቸነከሩ ማለት ነው። የፎቁ ቅርጽ በነገራችን ላይ እንደ ዋይ ሼፕ ነው። የበረሃ የዴዘርት ፍላወር የሚሰኛለ በአገሪቱ ውስጥ የሚያደግ አበባ የሱ አይነት ቅርጽ ያለ ከላይ ስታዩት እንደ ዋይ ሼፕ ወይ ደግሞ እንደ የዋይ ሼፕ ቅርጽ አለው። በሱ አይነት ቅርጽ ተደርጎ እነዚህ ኮንክሪቶች ተቸነከሩ ማለት ነው። በእነዚህ በ200 የኮንክሪት ፓይሎች ላይ ፍሪክሽን ኮንክሪት ፓይሎች ላይ ፍሪክሽን በጣም ኪ ነገር ነው። በኋላም እንደሆነ ነግራችኋለሁ። በላያቸው ላይ የተደረገው ነገር ምንድነው? እጅግ በጣም ከፍተኛ ቲክነስ ያለው 3.7 ሜትር ቲክነስ ያለው በፎቁ ቅርጽ የሆነ ዋይ ሼፕ አይነት ያለው የፎቁ ቅርጽ ያለው የኮንክሪት ላብ ነው። በሱ ላይ ደግሞ ማራፊ እንዲያርፍ የተደረገው ኮንክሪቶቹ ፓይሎች ተደረጉ። ፌሮአቸው ጥርሳቸው ወጣ። ከዛ ከሱ ጋር የተያዘ ደግሞ የኮንክሪት ስላብ 3.7 ሜትር ቲክነስ ያለው ከፍተኛ ጥንካሬ ያለው ኮንክሪት ስላብ በዛ ላይ ተደረገ። በቃ ይሄው ነው መሰረቱ። የፎቁ መሰረት ይሄው ነው። በዚህ ላይ ነው እንግዲህ 828 ሜትር ርዝመት ያለው ፎቅ መሰራት የቻለው ማለት ነው። ስለዚህ ቁጭ ብላችሁ ስታስቡት ምን አይነት ብደት ነው ይሄ? እንዴ ፎቁ በረዘመ ቁጥር አይገነደስም ወይ? እንኳን ከተማ ንፋስ ያለበት ከተማ ይቀርና ኖርማልስ ቢሆን ከተወሰነ ርዝመት በኋላ ግራቪቲ ይጫወታል፣ የቁመት አለ፣ ኢምባላንስ መሆን አለ። አሸዋ ነው፣ እንዴት ነው ወደ አንዱ ጋር ዝም ብሎ ግንድስ የማይለው የሚለው ነገር በጣም በቀላሉ የምትጠይቁት ትክክለኛ አግባብ ያለውም ጥያቄ ነው። ይሄንን ማጂክ የሚሰራው ፒውር የሆነ ሳይንስ ነው። ስለዚህ የፍሪክሽን ፎርስ ፎቁ እንዳይወድቅ ያደርገዋል ማለት ነው። ምን ማለት ነው የፍሪክሽን ፎርስ? የፍሪክሽን ፎርስ በፊዚክስ ወይም በሳይንሱ ተርም የስኪን ፍሪክሽን የሚባል አይነት ኮንሰፕት አለ። ስኪን ስላችሁ የቆዳ ሳይሆን የሰርፌስ ፍሪክሽን በሚለው ተወስ ይችላላችሁ። የስኪን ፍሪክሽን ይሄ የቆዳ ማለት ሳይሆን የሁለት ሰርፌሶች ፍሪክሽን በጣም የሚገርም የኃይል ኮንሰፕት ነው። ምን ማለት ነው? ሬዚስተንስ በሁለት ሰብስታንሶች መካከል ባላንስድ የሆነ ፍሪክሽን በሚከናወን ጊዜ እርስ በስሊፕ የማድረግ ወይም የመንሸራተትን ነገር የመግታት ብቃት ያለው ነው። በቃ ፒውርሊ ከራሱ ከሁለቱ የፍሪክሽን ሰብስታንሶች እና ከሁለቱ ባላንስ የመሆን ሁኔታ የሚገኝ ኃይል ነው። ስለዚህ ስሊፕሪ ወይ ደግሞ መዋዠቅ ወይ ደግሞ መንቀሳቀስ እንዳይፈጠር የሚያደርግ ኢኳል የሆነ ኢምፓክት ሲፈጠር ይሄ ሲቹዌሽን ሃንድል መደረግ ይችላል። በጣም ቀላል ምሳሌ ይሄን ለማሳየት በመጽሐፍ አሳያቸዋለሁ። ስለዚህ እነዛ 200 ኮንክሪቶች ከመሬቱ ሰርፌስ ጋር ያንን ኮንቲኒዩስ የሆነ ፍሪክሽን ባላንስ የሆነ ፍሪክሽን በሚያካሂዱ ጊዜ ፎቁ እንዳይንገዳገድ እርስ በርሱ በዛ ኮንቲኒዩስ በሆነ ፍሪክሽን ተወጥሮ እንዲቆም የማድረጉን ብቃት የሚያሳይ ሲምፕል ኤግዛምፕል ሰጣችኋለሁ። በቀላሉ ለማሳየት ያህል ለምሳሌ እዚህ ጋር ሁለት መጽሐፍ አለኝ አይደል? ይሄን ሁለት መጽሐፍ ዝም ብዬ እንደዚህ ባደርገው እና እንዲለያይ ለማድረግ በሞክር በቀላሉ ይለያያል። ይሲ ነገር ግን ሰብስታንሶቹን ባላንስ በማድረግ እርስ በተቻለ መጠን ገጾቹ እርስ በርሳቸው እንዲሰባጠሩ አድርጌ እንግዲህ በተቻለ መጠን ለማድረግ ሞክራለሁ። በሾ ላይ ስለሆነ ላይቭ ሾ ስለሆነ በተቻለ መጠን እነዚህ ሰብስታንስ እነዚህ እርስ በርስ ሁለት የተለያዩ ስኪኖች ወይ ሰርፌሶች እንዲሰባጠሩ አድርጌ መጽሐፎቹን ባስተሳስራቸው የስኪን ፍሪክሽን ፓወር ላሳያችሁ ነው። ይሄንን ለማላቀቅ
አሁን ያጋነንኩ ይመስላችሁ አቤታችሁ ሞክሩት ኤክስትሪምሊ ከባድ ነው አስቡት የፈለገ ቢሆን እንዲሁም አንድ ሳይንቲስት ይሄን ለማሳየት ከላይ ሁክ ላይ አድርጎት ከታች ሌላ ሁክ አድርጎ ተንጠልጥሎበታል ይሄናው መንጠልጥያ ቢኖር ብንጠለጠልበት አልወድቅም ይሄ ነገር አይላቀቅ በፍጹም የፈለገ ቢሆን ይሄን ማላቀቃችሁ this is friction force የፈለገ ቢሆን አይላቀቅ እንደገና ሄዳችሁ የረብሻችሁ እንደዚህ አጋጭታችሁ አለያይታችሁ ካልሆነ በስተቀር ልታላቀቁታችሁ ስለዚህ እነዚህ 200 ኮንክሪቶች በሳንዱ ላይ ተሸክ 200 የሆኑበት ምክንያት ለዛ ነው አያችሁ 23 ገጽ ብቻ ባረግ በቀላሉ ይላቀቃል ነገር ግን በብዛት እነዚህ የተጠጋጉ ኮንክሪቶች ከመሬቱ ፕሬሸር ጋር አብረው ተጣምረው ያንን ፍሪክሽን ኮንቲኒየስ ስኪን ፍሪክሽን ሲፈጥሩ ከፍተኛ የሆነ ጠንካራ የሆነ ስቴቢሊቲ መፍጠር ይችላል ማለት ነው ለዛ ነው ያን የሚያክል 828 ሜትር ርዝመት ያለው ፎቅ በአየር ላይ ተንጠልጥሎ የቆየው ያልወደቀው ስለዚህ በሳንድ ላይ መገንባቱ የዚህን አይነት ሲምፕል የሆነ ፒውር ሳይንስ ነገር ግን አሜዚንግ የሆነ የኢንጂነሪንግ ግኝት ያካተተ ኮንስትራክሽን የሆነው ማለት ነው ቀደም ሲል እንዳልኳችሁ የዴዘርት ፍላወር ነው ኢንስፓይር ያደረገው ዲዛይኑን ስለዚህ ዘ ሼፑ ደግሞ የበለጠ አንደኛ በአገራቸው የሚገኝ የተለየ አይነት ፍላወር ስለሆነ ያንን ለማስታወስም ነው ነገር ግን ቅርጹ ደግሞ ራሱ ባይ ዲዛይን የተደረገው የአይነት ዋይ ሼፕ ንፋስ የዴዘርት ንፋሱን ለመከላከል አንድ ነገር ቦክስ የሆነው ከተሰራ ለንፋስ ከፍተኛ ተጋላጭነት አለው ነገር ግን እንደዛ አይነት የቅርጹ ልዩ አይነት ሼፕ ኤሲሜትሪክ የሆነ አይነት ደግሞ ከሆነ መሰረቱ ብቻ አለ ማለት የነፋስ ደሞ ቻሌንጁን እንዴት አድርገው ቻሌንጅ እንዳደረጉት ሌላ ፒውር ሳይንስ ተጠቅመው እንደተጠቅም የጂኦሜትሪ ተጠቅመው ያን እንዳሸነፉ ደሞ አሳያቸዋለሁ ይሄ አይነት ፋውንዴሽን ከተሰራ በኋላ ኮንክሪቶቹ ከዛ በኋላ ስላቡ ከዛ ፎቆቹን የመደርደሩ ሂደት በጣም በፈጣኑ ነው የተከናወነው ምክንያቱም ይሄ ህንጻ ይገነባ የነበረው ለ24 ሰዓት ለ7 ቀን ያለ ምንም ረፍት በሺፍት እየተቀያየሩ ነበር ይሄ የኮንስትራክሽን ቲም ከመቶ በላይ አርክቴክቶች ኢንጂነሮችና የፕሮጀክት ሊደሮችንና እንዲሁም ደግሞ 12000 የሚያክሉ የኮንስትራክሽን ሰራተኞችን ያካተተ እጅግ በጣም ግዙፍ ስራ ነበር ኮንስትራክሽኑ በ2004 ተጀምሮ በ2010 በ6 አመታት ውስጥ ነው የተከናወነው ይሄን የሚያክል ግዙፍ ህንጻ በአጭር ጊዜ ውስጥ እንደተከናወነ ማየት ትችላላችሁ 24 ሰዓት ለ7 ቀን ይሰራ ስለነበረ ማለት ነው ስለዚህ በየ 3 ቀኑ 3 ፍሎሮችን መጨመር ይችሉ ነበር ይሄ በጣም ከፍተኛ የሆነ ፍጥነት ነው ግን በጣም ወደ ላይ በሄዱ ቁጥር ቻሌንጁም የክሬን ሲስተሙም የነፋሱም ሁኔታ በጣም ቻሌንጅ ፈጥሮባቸዋል ማለት ነው ምክንያቱም እንዳልኳችሁ በዛሽ ከተማ ላይ በዛ ሀገር ላይ እስከ 100 ኪሎ ሜትር ፐር አወር የሚያክል ዊንድ የሚያጋጥም በጊዜ ያለ ስለዚህ ኮንስትራክሽኑን ቻሌንጂንግ ያደረገበት ሂደት ነበረ ያንን ሁሉ ተቋቁመው ነው እንግዲህ ይሄንን ግንባታ የገነቡት ካለቀ በኋላ ፎቁ ግን ቀጣዩ ኮንሰርን ደግሞ መሰረቱ ቅድም ባልኳችሁ አሜዚንግ ቴክኒክ ተቋቁመውታል ንፋሱንስ እንዴት ነው ፎቁን ስቴብል የምናደርገው በጣም ረጅም በሆነ ቁጥር ሃይ አልቲቲዩድ በሆነ ቁጥር ንፋስ ይጨምራል ቲፕ ለማድረግ ፎቁ በቀላል የሆነ ቻንስ አለው ማለት ነውና ያንን ለማድረግ ምንድን ነበር የሚባለው ሲባል ቅድም ያልኳችሁ ሼፕ ጂኦሜትሪካሊ በጣም ኤሲሜትሪካሊ የሆነ ሼፕ ለፎቁ መፍጠር ተችሏል ማለት ነው በዊንድ ኮንሰፕት ውስጥ ዩኒፎርም የሆነ ሼፕ ቦክስ የሆነ ስኩዌር የሆነ ብዙ ጊዜ የምናውቀው አይነት ሼፕ በጣም ረዝሞ ወደ ላይ ከወጣ ለንፋስ በጣም ተጋላጭ ነው በጣም ከፍተኛ የሆነ ዲዛስተር ሊፈጥር ይችላል በዊንድ አማካኝነት ማለት ነው ምክንያቱም ንፋስ የአንድ ትልቅ ስትራክቸርን ከፍታ ቦታ ላይ ስትራክቸርን በሚመታ ጊዜ በፎቁ ዙሪያ ስዋርል ዊንድ ስዋርል የሚተሽከርካሪ አይነት በአይናችን አናየውም ግን ያው ያን መለኪያ ያን ዲቴክት ማድረጊያ ማሽኖች አሉ ያ አይነት ስዋርል በአራውንድ ይፈጠራል እነዚህ የዊንድ ስዋርሎች የሚፈጠሩ ልክ ስትራክቸር ሰርፌሱን ገጭተው በሚወጡ ጊዜ የሚፈጠሩ ስዋርሎች ቮርቲስ ይሰኛሉ ስለዚህ እነዚህ ቮርቲሶች ፎርም ያደርጋሉ ማለት ነው ፎቁን በሚገጩት ጊዜ ስለዚህ እነዚህ ደግሞ ቮርቲሶች አልተርኔቲቭ ሎ ፕሬሸር ዊንድ ፎርሜሽኖች ናቸው እና እነዚህ ምን አይነት ፎርስ ይፈጥራሉ በፎቁ ዙሪያ ፎቁን ቀጥታ እንደዚህ ዝም ብሎ ንፋስ ሲመጣ ቀጥታ እንደዚህ የሚጥለው አይደለም ያ ስወርል በሚመጣ ጊዜ ፎቁ እንዲዋዥቅ ብዙ ለዛ ነው ስትራክቸር ስታዩ ወይ ትልልቅ ፖሎች ስታዩ ንፋስ ካንድ ማቅጣጫ ብቻ ስለመጣ እንደዚህ እንዲሆን ብቻ ነበር የምትጠብቁታል ግን ፎቁ ምንድነው የሚሆነው ብዙ ጊዜ እንደዚህ ነው የሚሉ ምክንያቱም በዙሪያ የሚፈጠረው ቮርቲሶች ያንን አይነት የሎ ፕሬሸር ኢፌክት በመፍጠር ፎቁ እንደዚህ እንዲዋዥቅ የሚያደርግበት ነገር አለ አኒሜሽኑ እንደምታዩት ኤግዛጀሬት ሆኖ በጣም ለመግለጽ ያህል ነው የተጠቀመው አኒሜሽኑ ግን ቤዚክሊ ያንን ኢፌክት ነው የፈጠሩት የነዚህ የቮርቲስ ኢፌክቶች ማለት ነው ስለዚህ በተፈጥሮ ደግሞ ኦል ስካይ ስክሬፐርስ ናቹራል ፍሪኩዌንሲ የራሳቸው አላቸው እና ቱ ዊች ዴይ ቫይብሬት የሚያደርጉበት የራሳቸው ፍሪኩዌንሲ ሌቭል አላቸው ኮንስታንት የሆነ ፍሪኩዌንሲ ከንፋሱ ጋር አብሮ የሚሰራበት ማለት ነው ወይ ደግሞ በዛ ሪአክሽን የሚፈጠር በጣም ለዚህ ደግሞ አሪፍ ምሳሌ ልስጣችሁ ጅዋጅዌን ውሰዱት እና ጅዋጅዌን ስትወስዱት ሲሄዳችሁ ስትቀመጡ ጅዋጅዌው ፎቁ ቢሆን
እናንተ ነው ባለውላ ቁጭ ብላችሁ ብዙ ጊዜ ጅዋጅው ወይ በጣም ባህል እንዲያጅዋጆች ምንድን ምታርጉት እግራችሁን በኩሌታ ሆነ ኮንስታንት በሆነ ሪትም ምንድን ምታርጉት ያን ስታረጉ ጅዋጅው ኮንስታንት ሆኖ ከፍ ወደ ላይ ወደ ፊት ወደ ኋላ ያውስታችኋል አይደለም ስለዚህ ጅዋጅውን እንደፎቁ ብትወስዱት የግራችሁን ደሙ በግራችሁም ይፈጠረውን የዛን የነፋስ ኃይል ደሙ እንደ ነፋስ ብትወስዱት ያ አይነት ሪሌሽንሺፕ ነው ያለው የፎቁ የናቹራል ፍሪኩዌንሲ ከነፋሱ ጋር ከነፋሱ የሙቭመንት ጋር በመቀነባበር ያንን ኮንስታንት የሆነ ያንን ዌቭ ፍሪኩዌንሲ ይፈጥራላችኋል ስለዚህ በፐርፌክትሊ ሲሜትሪካል የሆነ ፎቅ እንደዚህ አይነት ኢፌክት ነው የሚፈጠረው ማለት ነው ስለዚህ ንፋሱ ተባብሮ መስራት ከዛ ናቹራል ፍሪኩዌንሲ ጋር ተባብሮ መስራት ፎቁ እንዲዋዥቅና አልቲሜትሊ ሊፈርስ የሚችልበት ሁኔታ የሚፈጥርበት ፖቴንሻል ዴንጀር አለ ማለት ነው ይሄ ሂደት ሃርሞኒክ ሬዞናንስ ይሰኛል ይሄ ኮንስታንት የሆነ የፍሪኩዌንሲ እና ይሄ ፓወር ሲስተሙ ኢኩቪለንት በሆነ መንገድ ይሄንን ፍሪኩዌንሲ ሲፈጥር ማለት ነው ስለዚህ ይሄ ሃርሞኒክ ሬዞናንስ አሁን ያልኳችሁ የበጅዋጅው ያቀርብኩላችሁ ምሳሌ ቢልዲንጎች አልቲሜትሊ ከዚህ አይነት ሁኔታ ከፍተኛ የሆነ የዊንድ ስቶርም ቢያገኛቸው እንዲወድቁ ሊያደርግ የሚችልበት ፖቴንሻል አለው ስፔሻሊ ደግሞ እንደ በርጅ ከሊፋ ያህል ረዣዥም ፎቅ ይሄንን ለማቆም ኢንጂነሮች በጣም የሚደንቅ አይነት ነገር ነው የተጠቀሙት ስለዚህ ምንድነው ያደረጉት ኮንፊውዚንግ ዘ ዊንድ የሚል አይነት ነው ስለዚህ በርጅ ከሊፋ ላይ የምታዩት የህንፃ ዲዛይን አንደኛ ዋይ ሼፕ ነው ከዛ በኋላ እያንዳንዶቹ ፎቆች የፎቆቹ ስትራክቸር የተለያየ ቅርጽ ነው ያለው ስታዩት በርጅ ከሊፋ ነው ስታዩ ምንድነው እንደዛ አይነት ሼፑን ስታዩ ዊርድ ሼፕ ዋው በጣም የሚገርም ዲዛይን ነው አርክቴክቶቹ በቃ ለየት ያለ ለአይን ማድረግ እንዲያረጋጉት ኖ ለዛ ብቻ አይደለም በርግጥ ዲዛይኑ ለዛ ነው ነገር ግን ዋናው አላማ የተለያየ አይነት ቅርጽ የተፈጠረው ንፋሱን ኮንፊውዝ ለማድረግ ነው ይሄ ፒውር የሆነ ሳይንስ ነው ከዲዛይንም አልፎ ማለት ነው ስለዚህ እያንዳንዱ የፎቁ ስትራክቸር ወይንም የተለወሰነ የፎቁ ስትራክቸር ስካላይ ድረስ ራዲካሊ ዲፈረንት የሆነ ሼፕ እና ቅርጽ እና የተለያየ ነገር አለው ማለት ነው ስለዚህ ፍሎሮቹ ኮንስታንትሊ ቼንጅ ያደርጋሉ ቅርጻቸውን ይሄ ባይ ዲዛይን ነው ስለዚህ በፎቁ ላይ 27 አይነት የተለያየ የሼፕ ቅርጾች አሉት ከላይ በሆናችሁ ስታዩት በተለይ ከጎንም ሆናችሁ ብታዩት በትክክል ብታስተውሉት 27 የተለያየ የሼፕ ዲዛይኖች አሉት ፎቁት ከመሬት ጀምሮ እስከ ጫፉ ድረስ ስለዚህ እዚህ የዊንድ ኮንፊውዥን አሁንም ወደ ጅዋጅው ምሳሌ ይወሰዳችሁና እንደዚህ በትክክል ከማረግ ፋንታ ጅዋጅው ላይ ሆናችሁ ከተቀመጣችሁ በኋላ እግራችሁ እንደዚህ ብዙ ጊዜ ለመቀዝቀዝ ራሱ ምንድነው የምታረጉት አይደል በልጅነታችሁ ትዛላችሁ አይደል እግራችሁ እንደዚህ ነው የምታረጉት ያ በሚሆን ጊዜ በጣም ከፍተኛ ውጅቀት ከመፈጠር ይልቅ እየቀዘቀዘ መተው የመቆመም ሁኔታ ይፈጠራል ስለዚህ ኮንፊውዝ አረጋችሁት ዊንዱ ማን ያንን ሃርሞኒክ የሆነ ፍሪኩዌንት የሆነ የናቹራል ፍሪኩዌንሲ ረበሻችሁት እንደማለት ነው ስለዚህ ይሄኛው ደግሞ ሃርሞኒክ ዲሰናንስ ይሰኛል ስለዚህ ፎቁ ላይ ዲዛይነሮቹ ኢንጂነሮቹ ያን ዲዛይን ሲያደርጉ ለውበት ብቻ ሳይሆን የፎቁን የተለያየ ቅርጽ በመስጠት ያ ቀድም ያልኳችሁ ቮርቲስ በስኩዌር የሆነ ወይ ደግሞ በቃ ቦክስ የሆነ ህንፃ ላይ ሊፈጠር የሚችልውን ያንን የዊንድ ፓወር ኮንፊውዝ ነው ያደረገው ስለዚህ ቮርቲሱ በህንፃው ላይ ሲሰራ እዚህ ጋር ሌላ ቅርጽ ይገጥመዋል ስለዚህ ቮርቲሱ ኃይል ሌላ ነው በዛ ጋር ሲመጣ በዚህ ሲመጣው ከታች እስከ ላይ ድረስ በ27 አይነት የተለያየ ቅርጽ ሁኔታ የንፋሱ ኃይል ያጣልክ በግራቹ እንደዚህ እንደምትረብሹት ሁሉ ንፋሱን የፎቁ ቅርጽ የንፋሱን ኃይል ይረብሻዋል ማለት ነው ስለዚህ ይሄ ነገር ደግሞ ኮምፕሊትሊ ዊንዱን ኮንፊውዝ በማድረግ ምንም አይነት ንፋስ ቢመጣ ፎቁ በዛ ነገር እንዳይጠቃ ምንም አይነት አደጋ እንዳይደርስበት የማድረግ ነገር አለ ስለዚህ ከላይ ከታፕ ላይ ስታዩት እንዴው እንቡጣዋ ይመስላልና የተላየውን ቅርጽ በቃ የፈካ ከላይ ከሰፊ ሆኖ የጠበበ መቶ የፈካ አባሚ መስልም ሁኔታ አለ ከታፕ ቪው በድሮን የተነሳውን የፎቁን የቪዲዮ እንደዚህ ቪዲዮ ላይ እንደምታዩት ማለት ነው ስለዚህ በዚህ ሂደት ውስጥ ፐርፌክት የሆነ ዲዛይን የሚያምር አባባይ መስለ ህንጻ ከዛ በኋላ ደግሞ ይሄ ዲዛይን ደግሞ ፒውርሊ ሳይንቲፊክ ሆኖ የነፋስን ኃይል ለማሸነፍ የተደረገበት ብቃት የተካተተበት አስደናቂ ኢንጂነሪንግ ነው ማለት ነው ይሄው ፎቅ እንዳልኳችሁ ከ6 አመት ግንባታ በኋላ በጃንዋሪ 4 2010 ዓ.ም የዱባዩ መሪ በፕራውድሊ በተገኘበት ሁኔታ ኢናጉሬት ተደርጓል እንዲሁም ከ10000 በላይ ፋየርወርኮች ከህንጻው ላይ በተገጠመው ስራሱ እንዴት ነው ህንጻውን ያልጎደው ብላችሁ ትገረማላችሁ ያው እንግዲህ ስፔሻሊ ዲዛይን የሆኑ ፋየርወርኮች መሆን አለባቸው ከህንጻው ላይ በመፈናጠቅ ወይ በመንጸባረቅ ከፍተኛ የሆነ ሴሌብሬሽን በምሽት ተካሂዶ ተከፍቷል ማለት ነው ዘ ሆል ፕሮጀክት ኮስት ያደረገው 1.5 ቢሊዮን የአሜሪካን ዶላር ነው ማለት ነው ስለፎቁ ትንሽ ብቃል ልንገራችሁ ከፎቁ እንግዲህ ዊንዱ እንዳለ ሆኖ ያው ፎቁን ባይጎዳውም ግን አላ ያሉ ሰዎች ወደ በረንዳቸው ሄደው ወይም ኦብዘርቫቶሪ ላይ ያዩ ፈልጉ ዊንድ ከፍተኛ ዊንድ ከመጣ አደጋ ሊያደርስ ይችላል ስለዚህ ዊንድ ዲቴክሽን ሲስተም አለው ዊንድ ዲቴክተሩ ከሚገባው በላይ የነፋስ መጠን በላይኛው ፍሎሮች ላይ ካለ ወደ በረንዳ እንዳትወጡ በሮቹን አውቶማቲክሊ ሎክ ያደርጋል ስለዚህ መውጣታችሁ ማለት ነው ውስጥ ትቆለፍባችኋል ከውስጥ ሆናችሁ በመስኮት ውስጥ ኢንጆይ ማድረግ ትችላላችሁ ወደ በረንዳ ወደ ዛ አይነት ነገር እንዳትወጡ ያ ሲስተም ተካተውለታል ማለት ነው
በነገራችን ላይ የዚህ ፎቅ ርዝመት የሚገርመው አንዳንድ ጊዜ የክላውድ ሁኔታ በሚፈጠር ጊዜ ፎቁ ከክላውዱ በላይ ጫፉን ታዩታላችሁ። ስለዚህ ድሮኖች ወይም ደግሞ የተለያዩ ሹት ማረጊያ የቪዲዮ ሪኮርዲንግ ቴክኒኮች ካሉ ከክላውዱ በላይ ስትወጡ ምንም ነገር አይታይም። በክላውዱ ላይ ተንሳፎ የተንጠለጠለ አንድ ሾሎ የወጣ ነገር ታያላችሁ። ይሄ ራሱ በጣም የሚገርም አይነት ሲን ነው። ህንፃው 57 ኤሌቬተሮች አሉት፣ 57 ሊፍቶች አሉት። እጅግ በጣም ፈጣን የሆኑ ሊትራሊ የዛ ቨርቲካል ሲቲ ሃይዌዎች በሏቸው። ያለ ሊፍቱ ይሄ ፎቅ ዩዝለስ ነው። ምክንያቱም አንድ ሰው 160 ምናምን 62 ስቶሪ በእግር ውጣ ብትሉት ኢትስ ኢምፖሲብል፣ ምን ያህል ከባድ እንደሆነ ማሰብ ትችላላችሁ። ስለዚህ እነዚህ ኤሌቬተሮች የፎቁ በጣም ወሳኝ የሆኑ መንገድ ናቸው፣ በቃ ሃይዌዎች ናቸው። ኤሌቬተር በጣም ፋስት ናቸው። በ10 ስቶሪ ፐር ሰከንድ ያህል 10 ፍሎሮች ፐር ሰከንድ ያህል መወናጨፍ የሚችሉ ብቃት ያላቸው ናቸው። ማንኛውም አንድ ኤሌቬተር ከዜሮ ግራውንድ ወስዶ 162 አያደርሳችሁም። የተለያዩ ግሩፕ አላቸው። ኤሌቬተሮች በተለያዩ ሁኔታ ተከፋፍለዋል። አንዱ ከአንድ እስከ 40 ምናምን፣ ከአንዱ ከዛ ያድርጎ በተለያየ አይነት ካቴጎሪ ሆኖ ፎቁን የሚወስዱበት ያ ምንድን ነው ለፍጥነት ይመቻል። ለምሳሌ ከአንድ እስከ 40 ምናምን ከሆነ በመሀል ውስጥ ያለውን ነገር በሙሉ ስኪፕ አድርጎ ለምሳሌ በመሀል ስኪፕ አድርጎ በዳርክ ዎል ውስጥ አልፎ ቀጥታ ወደ ፍሎሩ እንዲወስዳችሁ ነው። ሌላው ደግሞ ከዛ ተነስታችሁ ያ ክፍፍል የተፈለገው ኤፊሽንሲ ለመፍጠር ነው። እያንዳንዱ ኤሌቬተር ከአንዱ ወደ ላይ ቢሆን ከሆነ በጥበቃ ራሱ ጊዜ ይባክናል። ስለዚህ ከፋፍለው ሎጂክሊ ኮምፒውተር ሲስተም አለው፣ ያን የሚቆጣጠር ሁሉ የኤሌቬተር ኮንትሮል ሩም አለው። በጣም ከፍተኛ ኦፕሬሽን ነው። እንደምታስቡት ልክ ሃይዌይን በትራፊክ እንደማስተናገድ እንደማለት ነው። ስለዚህ በዚህ ሁኔታ ሆኖ ኤሌቬተሮቹም ይህንን ነገር ያስተናግዳሉ ማለት ነው። ቢልዲንጉ ቅድም እንዳልኳችሁ የዋይ ቅርጽ አለው። ስለዚህ ሶስት ዊንጎች አሉ ማለት ነው። ቤዚክሊ ሶስት ህንፃዎች አንድ ላይ ተጣምረው እንደማለት ነው። ስለዚህ ሶስት አለው። የመጀመሪያው አፓርትመንት ዊንጉ ነው። በአፓርትመንቱ ሳይድ ራሱን የቻለ ዴዲኬትድ የሆነ 900 አፓርትመንቶች ከ43ኛው ፎቅ እስከ 108ኛው ፎቅ ድረስ ያ አይነት ሁኔታ አለ። ቀጥሎ ደግሞ ያለው ሁለተኛው ኢንትራንስ ነው። ሶስቱም ሶስት የተለያየ ኢንትራንስ አለው። ዋይ ሼፕ ስለሆነ ለኢንትራንሶቹም የተለያየ አይነት ይመቻል፣ ቪዲዮ ላይ እንደምታዩት። ሌላኛው ደግሞ የኦፊስ ኮምፕሌክስ ነው። ከ111ኛው ፎቅ እስከ 154ኛው ፎቅ ላይ የተለያዩ ኮርፖሬት ትልልቅ ኦፊሶች ተከራይተው የሚኖሩበት አለ። ሶስተኛው ኢንትራንስ ደግሞ ሶስተኛው ዊንግ ደግሞ ባለ 5 ኮከብ ሆቴል ነው። እንዲሁም በዓለማችን ላይ የመጀመሪያው ሆቴል ነው። በፋሽን ዲዛይነሩ ጆርጅ አርማኒ ዲዛይን የተደረገ ሆቴል ነው። ይሄው ደግሞ ከግራውንድ ፍሎር እስከ 39ኛው ፎቅ ድረስ የዚህ ሆቴል ይዘት ያለው ፎቅ ነው ማለት ነው። በጣም አስገራሚ ነገር ልንገራችሁ። ይሄ በዓለማችን ላይ ረዥም ከሚባለው የፎቅ ስትራክቸር ደግሞ ከጫፉ ላይ ሰዎች የዘለሉበት ሁኔታ አለ። ጃምፒንግ ቤዝ ጃምፒንግ ይሰኛል። የፎቁ ጫፍ ላይ ጊዜያዊ ለመዝለያ የሚሆን ጊዜያዊ እንደ ማማ ነገር ተሰርቶላቸው ስካይዳይቨሮች ቪንስ ረፌት እና ፍሬድ ፉገን የሚሰኙ ሁለት ግለሰቦች ከዓለማችን ላይ ረዥም ከሚባለው የፎቅ ጫፍ ላይ የመጨረሻው ጫፍ ላይ በመዝለል ቤዝ ጃምፕ በማድረግ በ2014 ዓ.ም የሬከርድ አስመዝግበዋል ማለት ነው። ከዚሁ ከበርጅ ከሊፋ ላይ በቪዲዮ እንደምታዩት በጣም አስደናቂ የሆነ ነገር ነው። ፓራሹቱ ራሱ የሚያወርዱት በጣም እታች ከደረሱ በኋላ ነው። ስለዚህ ለረዥም ሰዓታት ያህል በዛ በቤዝ ጃምፕ ሱታቸው ሆነው በአየር ላይ የተንሳፈፉ በፎቁ ዙሪያ እየተሽከረከሩ ሲወርዱ ወደታች ሲምዘገዘጉ ታያላችሁ። ይሄ ራሱ ከፎቁ ጋር በተያያዘ አስገራሚ ክስተት። ጥቂት ስለ ፎቁ ፈን ፋክቶችን ልንገራችሁና ዝግጅቴን አጠናቅቃለሁኝ። ኮንስትራክሽኑ 330 ኪዩቢክ ሜትር ኦፍ ኮንክሪት ሪኳየር አድርጓል። እጅግ በጣም ከፍተኛ የሆነ የሲሚንቶ መጠን ነው። ይሄ ማለት 100,000 ዝሆኖች ያህል የሚመዝን የኮንክሪት መጠን ነው በዚህ ህንፃ ላይ የፈሰሰው ማለት ነው። እንዲሁም ደግሞ አልሙኒየም ለስትራክቸሩ ደግሞ የወጣው የአልሙኒየም ብዛት አውሮፕላን ቢገነባበት 5 የኤርባስ 380 ግዙፍ አውሮፕላኖችን መገንባት ቀጥቅጦ መገንባት የሚቻልበት መጠን ያለው አልሙኒየም በዚህ ፎቅ ላይ ፈሷል። የውጭው በርጅ ከሊፋ በግላስ ካርቴን ነው የተሰራው። እንደምታዩት 26,000 ግላስ ፓነሎች ኢንዲቪጁዋል ግላስ ፓነሎች ኢንዲቪጁዋሊ የተቆረጡ ኢንዲቪጁዋሊ ከት የሆኑ ስፔሻሊ ዲዛይንድ የሆኑ ሙቀቱን የሚከላከሉ የፀሐይ ኃይሉን የሚቆጣጠሩ ስፔሻሊ ዲዛይንድ የሆኑ ግላስ ፓነሎች 26,000 ያህል በዚህ ፎቅ ላይ ተደርድረዋል ወይም ተለጥፈዋል። ሰስቴናብሊቲ የዚህ የግንባታ አካል ነበረ፣ በተለይ ከሙቀት አንጻር። ስለዚህ ግላስ ይሄ ግላስ እንዳልኳችሁ ሁለት አይነት ኮት ነው የተቀባው። በውጭ በኩል ቲን ሜታል ተቀብቷል። ይሄኛውም አልትራቫዮሌት ራዲዬሽኑን ሙቀት የሚያመጣውን የፀሐዩን ሙቀት የሚከላከል ነው። በውስጠኛው የግላስ ክፍል ደግሞ ሲልቨር ቲን የሆነ ሲልቨር ኮት ተቀብቷል። ይሄኛው ደግሞ ኢንፍራሬድ ሬዲዬሽኑን የፀሐዩን ቃጠሎ የሚከላከል ሁኔታ። ይሄ ሁሉ የሚሆነው ግን ብርሃን መግባቱን ሳይከለክል ሙቀቱ እንግዲህ የሚከለክል አይነት፣ ስለዚህ ለኤር ኮንዲሽኒንግ ከፍተኛ የሆነ ኤሌክትሪክ እንዳይባክን የሚደረግበትም ብቃት የተካተተለት የኮንስትራክሽን ስራ ነው። በዚህ ፎቅ ላይም ደግሞ ከፍተኛ የሆነ የሶላር ፓነል ኢንስቶሌሽን ተካሂደዋል። ስለዚህ ይሄው ከዚህ ከሶላር ፓነል የሚገኘው ኃይል 140,000 ሊትር ያህል ውሃ ማሞቅ የሚችልበት በየቀኑ ማሞቅ የሚችልበትን የኤሌክትሪክ ኃይልም
ማመንጨት ይችላል የሶላር ፓናሉ ይሄ በጣም ሰስቴነብል የሆነ የኮንስትራክሽን ስራ መሰራቱን ማየት ይችላልላችሁ ሌላው ጋርደኒንግ ሲስተም አለ በርሃኑ እንደምታውቁት ውሃ አስቸጋሪ ነው ኢቭን ጋርደኒንግ የሚሰራበት ወይንም ውሃ የሚጠጣበት ሂደት በጣም የሚገርም ነው ኤር ኮንዲሽኒንግ ሲስተም አንድ ክፍልን የሚያቀዘቅዝ ሲስተም እንደምታውቁት ወጪው ኮንዲሽን አድርጎ አቀዝቅዞ ክፍሉን ሲወጣ ኮንደንሴሽን አለ ውሃ እንደ ቬፐር ያደረገ ይወጣል ወይንም በውሃ መልገት ይወጣል ያንን ውሃ ሪሳይክል አድርገው በፓይፕ ሲስተም ያንን ውሃ አጥራቅመው ከኤር ኮንዲሽኒንጉ የሚወጣውን እንደ ባይክ ፕሮዳክቶን የሚወጣውን ውሃ አጥራቅመው ምንድን የሚያደርጉበት ጋርደኑን ያጠጡበታል ስለዚህ ይሄ ሰስቴነብል የሆነ ኢንጂነሪንግም የተካተተበት ከፍተኛ ኃላፊነት የተሞላበትም ስራ ነው ማለት ነው አት ዘ ሃይስት ፖይንት ምን ያክል ከፍታ እንዳለው ማስበላላችሁ በአንድ ፎቅ ውስጥ ሆናችሁ ground floor ላይ ያለ ሰውና ላይ 160 ምናምን ፎቅ ላይ ያለ ሰው የተለያየ አይነት temperature ነው experience የሚያደርጉት ማለት ነው። በወጣችሁ ቁጥር ወደ ላይ ቅዝቃዜ ያለና የ15 ዲግሪ ሴልሺየስ ይሃል ልዩነት ወይ lower ነው ላይ ስትወጡ ከፍታ ላይ ሲሆን ቅዝቃዜ ስለአለ ማለት ነውና ይሄን ያል በአንድ ፎቅ ጾናችሁ የ15 ዲግሪ ሴልሺየስ የtemperature ልዩነት ያለበት ፎቅ ጾም የምትገኙት ከከፍታው ከርዝመቱ ጋር በተያያዘ የተነሳ ማለት ነው። ሌላ በጣም የሚገርመው ነገር እንዳል የglass structure ስለሆነ 3 ስቶሪ ፈጃል የburj khalifa የውጭ structure glass-ን ከአቧራ ከቆሻሻ ለማጽዳት 3 ወር ከፈጀ በኋላ ደግሞ ልክ 3ኛ ወር ላይ እንደገና ሌላ ቆሻሻ ይመጣል ስለዚህ እንደገና ስታርት ኦቨር ነው ስለዚህ continuously ነው የሚጸዳ ማለት ነው ይሄን ለማድረግ ደግሞ አታችድ የሆኑ ኦቶሜትድ የዊንዶ ዋሺንግ ማሽኖች አሉ ስለዚህ ሁሉ ጊዜ year round ይሄን ሲያጸዱ ነው የሚገኙት ማለት ነው ሌላ በጣም የሚገርመው ነገር የburj khalifa ቲፕ ጫፉ ከ95 ኪሎ ሜትር ርቀት ላይ መታየት ይችላል በክላውዲ ባልሆነ ንጹህ ሰማይ በሚባል ቀን ላይ ከ95 ኪሎ ሜትር ርቀት ላይ ፎቁን ማየት ይችላልላችሁ ይሄ ማለት እንደው ታቃላችሁ ከናዝሬት አካባቢ ሆናችሁ አዲስ አበባ ላይ ያለን ፎቅ እንደማየት ማለት ነው ጫፉን ይሄ በጣም የሚገርም ነገር ነው ርዝመቱን ማሰብ ይችላልላችሁ ከዚህ ጋር በተያያዘ ስለ ኤሌቬተሩ ቀድም ጠቅሼላችኋለሁ እና you know burj khalifa ቀድም እንዳልኳችሁ በአለማችን ላይ ፈጣን የሆነ ኤሌቬተር ካካተቱ ፎቆች አንዱ ነው ማለት ነው ምክንያቱም it makes sense ይሄን የሚያክል 162 ስቶሪ ያለው ፎቅ ቀርፋፋ ኖርማል ኤሌቬተር ቢጠቀም በጣም አሰልቺ ነው የሚሆነው ነዋሪዎችን አይስብም ሆቴል ተጠቃሚዎችን አይስብም ስለዚህ እጅግ በጣም ፈጣን ነው ምናልባት ከዜሮ ግራውንድ ተነሳችሁ 124ኛ ፎቅ ላይ ለመሄድ አንድ ደቂቃ ያህል ብቻ ነው የሚፈጅባችሁ ያም አንድ ደቂቃ ነው እንዳይሰለቻችሁ በኤሌቬተር ውስጥ የቲቪ ሲስተም የመዝናኛ ሲስተሞችም ተካተውለታል ማለት ነው ነገር ግን እንዳልኳችሁ መግቢያ አካባቢ ላይ የburj khalifa እጅግ አስደናቂ የሆነ ግንባታ ወይ የሰው ልጆች የኮንስትራክሽን ጥበብ የታየበት ስትራክቸር እስከመጨረሻው ጊዜ ድረስ ብቸኛ ሆኖ ላይቆይ ይችላል ቀደም እንዳልኳችሁ የጂዳ ታወር ምናልባት ኮንስትራክሽኑ ቀጥሎ መከናወን ከቻለ በ ጥቂት ጊዜ ውስጥ የburj khalifa ሪኮርድ ሊወስድ ይችላል አሁን ከ10 አመት በላይ ሪኮርዱን ይዞ ኢንጆይ ያደረገ ነው burj khalifa ነገር ግን የጂዳ ታወር ከተከናወነ በ180 ሜትር ደግሞ ይበልጣል ይሄም ሌላ እጅግ በጣም አስደናቂ የሆነ አቺቭመንት ነው ጂዳም ያለው ሳውዲ አረቢያ ሳንድ ስትራክቸር ነው ዘ ሴም ቴክኒክ እንደሚጠቀሙ ነው የሚጠበቀው ቀደም ያልኳችሁን ፍሪክሽን ሲስተም እና ዊንዶን ለመቋቋም የቢልዲንግ ስትራክቸር ስለዚህ ከአንድ ለመጀመሪያ ጊዜ በሰው ልጆች ታሪክ ከአንድ ኪሎ ሜትር በላይ ርዝመት ያለው ፎቅ ሊሰራ ይችላል በ2021 ያልቃል ተብሎ ነበር ነገር ግን ምናልባት ደግሞ ከሁለት አመት በኋላ በ2023 ሊከናወን ይችላል ተብሎ ይተበቃል ያ ከተከናወነ ደግሞ ሌላ አስደናቂ ነገር ነው የምናየው ለዛ ጊዜ በለንና ደግሞ ያንን ኮንስትራክሽን ደግሞ ስናይ ካቨሬጅ እንሰጣለን ተመልካቾቼ ለዛሬ ነበርን ፕሮግራም ይሄን ይመስል ነበር ስለ ኮንስትራክሽን ቴክኖሎጂ አስደናቂ ስለሆነ ነገር በተለይ ብዙ ረጅም ፎቅ ማየት ላይ አስገርም ይችላል ግን በአሸዋ ላይ የተሰራ እንደዚህ አይነት ረጅም ፎቅ እንዲሁም ደግሞ የበረሃ ንፋስን የሚቋቋም እና በውስጡ እጅግ በጣም ሶፊስቲኬትድ የሆነ ብቃት ያለውን ፎቅ በእንደዚህ ሁኔታ መሰራቱን አንደርስታንድ ታርጎ ወይም ድግንዛዩን እንድታገኙ እኔ ስለወደድኩት ስለገረመኝ እናንተም ትገረሙበታላችሁ ብዬ ስላሰብኩኝ ያቀርብኩላችሁ እንደወደዳችሁ ተስፋ አደርጋለሁኝ ሳምንት በሌላ ፕሮግራም እንጠብቃችሁ አስተያየቶቻችሁ እንደተለመደው ጻፉልኝ ይደርሰኛል በስክሪኑ ላይ ባሉት አድራሻዎች ታገኙኛላችሁ ሳምንት እስከምንገናኝ ቸር ሰንብቱ